ሰላም የበራስ ተከታታዮች እንዴት ናችሁ እኔ በጣም ደና ነኝ የእናንተም ሰላማችሁ ይብዛ ለዛሬም የምታደምጡትን ግሩም ታሪክ ይዣለው እንደተለመደው ላይክ በማድረግ ጀምሩ ነባሮችን እያመሰገንኩ አዲስ ሆናችሁ ሰብስክራይብ በማድረግ ና የደውል ምልክቷን በመጫን የእስከ ንም የወደፊቶቹንም እንድትከታተሉ ጋብዛለው ሰላም ፍቅር ጤና በያላችሁበት ይሁን ወደ ታሪኩ ጌታውን ዲቪ እንደደረሰው ካወቀበት ለስ ጀምሮ ለአንድ ሳምንት ማለት ይቻላል ባለማመን ውስጥ ሆኖ ሲደሰት ቆየ ከዛ ደስታው ጋብ ብሎ ወደ ቀልቡ ሲመለስና ቀጥሎ ምንድን ነው ማድረግ ያለብኝ ወደሚለው ሲመጣ ባንዴ ከደሳ ወደ ሀሳብና ጭንቀት ተሸጋገረ እስካሁን ስራ ባያገኝም እንዴት ሆኖ እንደ ተማሪ ያቀዋል አሁን ለዲቪው ፕሮሰስም ሆነ በኋላም የአውሮፕላን ትኬት መግዣ የሚሆን ገንዘብ ኬት ሊመጣ እንደሚችል ጥያቄ ሆኖ ተደቀነበት የቤተሰቦቹን ሁኔታ ያቋል ከየትም ሊያመጡለት አይችሉም የሚያቃቸውን ሰዎችና ጎረቤቶቹን ሳይቀር ብድር ለማስቸገር ተዘጋጀ በዚህ መሀል ግን አንድ ሰው ምክር ሰጠው ምን ሰው ብድር አስለመነ ሙሉ ወጪ እንችላ ለቤተሰቦችም ያለ ገንዘብ ከፍላ ሚስ ሆነ የምትሄድ ሴት ለምን አትፈልግም አለው ጌታሁን በዚህ አዲስ ሀሳብ ፊቱ እየበራ እንደዛ ይቻላሉ ያለው በደንብ ይቻላል እንደውም አንድ ልጅ አለ ለእሱ ብትነግረው ሁሉንም ነገር ያስተካክልልሃል አለው ጌታሁን በጣም ያሳሰበው ጉዳይ እንዲህ በሁለት ደቂቃ መረጃ ይቀረፋል ብሎ አላሰበም ነበር እዛው የልጁን ስልክ እና ደወለለት በነገ ሁለት ተገናኝቶ ለማውራት ቀጠሮ ያዙ ከዚህ ልጅ ጋር ተገናኝተው ካወሩ በኋላ ልጁ ለተከታታይ ቀናት በቀን ሁለትና ከዛ በላይ ሴቶች ጌታውን ጋይዞ እየመጣ የመጣ መደራደር ጀመረ ጌታውን ልጁ ከሚያመጣቸው ሴቶች በተጨማሪ ሞባይሉ ላይ እየደወሉ አግብቶ እንዲወስዳቸው የሚደራደሩ ሌሎች ሴቶችም ነበሩ ጌታውን ሴቶቹ በበዙ ቁጥር ክፍያውን ከፍ እያደረገው ሄደ ራሄል ልጁ መጨረሻ ላይ ያመጣት ሴት ነበረች ጌታውን ይዟት ከመምጣቱ በፊት ደወለለትና አሁን ይሽሌ የመመጣት ሴት የሀብታም ልጅ ነች ገንዘቡን ከፍ አርገ ንገራት አለው ልጁ ይዟት መጣ ራሄል ገንዘቡን ሲነግራት ያን ያህል አላሳሰባትም የእሷ ፍላጎት ቤትም ሆነ ቤትም ከዚያ ሀገር መውጣት ነው የእሷንም ሆነ የእሱን ሙሎጪው ልትችልና በእጁም በምትሰጠው ገንዘብ ላይ ተስማምተው ተለያዩ በቀጣይ ኤምባሲ ከመግባታቸው በፊት የውሸት ሰርጋቸውን ጨምሮ መደረግ ያለባቸው መሟላት ያለባቸው ዶክመንቶች ሁሉ በፍጥነት ለማሟላት በየፊናቸው በየቀበሌው መዞር ጀመሩ በአጭር ጊዜ ውስጥ በራሄል ሙሉ ውጪ ለእውነት የተጠጋ ሰርግ ተደረገ ከዛ በኋላ ሁለቱም በየቤታቸው ነው ኢምባሲ የሚጠሩበትን ቀን መጠባበቅ ጀመሩ ራሄል ኤምባሲ ምን ምን ሊጠየቁ እንደሚችሉ ሰው ስታማክር መጀመሪያ ላይ ዲቪሲ ሞላ ያላገባ ብሎ ሞልቶ ከነበረ በመጠኑ ጥርጣሬ ሊፈጥር ስለሚችል ስለ ግል ኤርስ በርስ ሲወታችሁ ሳይቀር ሊጠይቋችሁ ይችላሉና በቻላችሁት በደንብ ለመተዋወቅ ሞክሮ አሏት በተጨማሪም ጊዜያት ላይ በተለይ ጥንቃቄ አድርጎ የሚል ምክር አገኘች በዚህ መሰረት ራሄልና ጌታውን በደንብ ለመተዋወቅ በየቀኑ መገናኘትና ሰፊ ጊዜያቸውንም አብሮ ማሳለፍ ጀመሩ ጌታውን ለመጀመሪያ ቀን ከራይል ጋር ለመገናኘት ሲቀጣጠሩ ከእናቱ ላይ የተቀበለው ገንዘብ መቶ ብራይ አይሞላም ነበር ለማውራት እንዲመቻቸው ጸጥ ያሉ ስፍራዎችን ይመርጡ ነበር እንዲህ ብንጠየቅ እንዲ እንላለን እያሉ ስለ ራሳቸውም እያወሩ ሰባት ሰዓት ተገናኝተው ምሽት አንድ ሰዓት ይለያያሉ ይበልጥ እውነት ለማስመሰል የጫጉላ ሽርሽራቸውን የፋሲለደስ ግንብን ሲጎበኙ ፎቶ ተነስተዋል ትግራይ ሄደው የአክሱም አውልት ጋር ፎቶ አላቸው ከሰዎች ተሰማሁት ምናልባት ስለ ልንጠየቅ ስለምንችል ብላ የእናትና አባቷን እንዲሁም የትና የወንድሞቿን ስሞች ሳይቀር አሸመደደችው የእሱ እናትና ታላቂቱ ብቻ ናቸው የእነሱን ስም በደንብ ነገራት ጌታውንና ራሄል ኢምባሲ እስከሚጠሩበት ቀን ድረስ ሳይገናኙ ሁሉ ያደሩበት ጊዜ አልነበረም ጌታውን በዚሁ ምክንያት ስሙ በአካባቢውን አኝቷል። መንገድ ላይ ስለ ዲቪው የማይጠይቀው የለም እናቱንም ቢሆን በየሰርጉና ድሩ ቦታ ልጅሽ ሄደ ወይንስ አሁንም አለ ሲሉ ይጠይቋቸዋል ጌታውንና ራሄል ኢምባሲ ለመግባት አንድ ቀን ሲቀራቸው ጠዋት ተገናኝተው ማታ ሶስት የተለያዩት በማግሱ በተባለው ሰዓት ተራቸውን ጠብቀው ገቡ አስተርጓሚው ሌሎች ዶክመንቶችንና የጋብቻ ማስረጃዎችን ተቀብሎ አንድ ባንድ እያየ ለጠያቂዋ ሴትዩ አስረዳት ፈረንጇ ማስረጃዎቹን አገላብጣ ካየች በኋላ ግልጽ ያልሆኑላትን አሰርጓሚው ዶክመንቶቹን እያነበበ አስረዳት ከዛም በቀጥታ ወደ ጥያቄዎቹ አገባች ጌታውንና ራሄል የጠበቁትንም ያልጠበቁትንም እየጠየቀች አፋጠጠቻቸው ወደ ራሄል ዙራ ከዲቪው በፊት ነው ወይስ በኋላ ነው የተጋባችሁት አለቻት ራሄል ከዲቪው በኋላ ነው ስትልመለሰች ሴትዮዋ ሌሎችንም በጭራሽ ያልተዘጋጁባቸውን ጥያቄዎች ስታዘንብባቸው ሁለቱም ደነገጡ ሴትዮዋ እንደዚሁ ልብ ብላ አተኮራ እናንተ ባልና ሚስት አይደላችሁም አለቻቸው ከዛም በአስር በኩል በተቻላቸው መጠን ለማስረዳት ሞከሩ ሴትዮዋ ግን ፍንክቻ አላለችም ስለመጣችሁና መሰግናለን አዝናለሁ እናንተን ማሰናገድ አንችልም ስትል ጨረሰች ጌታውን ሰውነቱን ሲቀዘቅዘው ተሰማው ያኔ ሲደርሰውም ህልምን የመሰለው አሁንም ዲቪው ሲበላሽ እንደዛው ህልም መሰለው ራሄል በድንጋጤ አፏ አደረቀ በመኪናዋ ሰፈሯ ድርሳው ወደ ቤቷ ሄደች። ጌታውን ለቀናት ማንንም ማናገር ጠላ እናትየውም ለሚጠይቃቸው ሰው ሉ ነገሩ ሳይሆን ቀርቷል ብሎ መንገሩ ደከማቸው በዛች ደሳሳ ቤት ላይ ልታርፍ የነበረች ውድል ሀሳቧን ቀየረች ያንን ሁሉ ጊዜ ስራ ፍለጋውን አቁሞ በሀሳብ ስዋልል ቆይቶ ትርፉ ድካምና የሰወሬ ብቻ ሆነበት ለአንተ ያልሆነውነው የቀረብህ ሶስቱ ልጄ ሲሉት እናቱ ሊያጽናኑት ሞከሩ ታላቅ እህቱም አታስብ አረብ ሀገር ሞልቻለው ይጥሩኝ እንጂ የሆነ ገንዘብ ልክልና ስራ ትፈጥራል አለች ጌታውን በዛ ሰዓት የሚፈልገው ብቻውን መሆን ነው ከዛ የማንንም ምክር ሆነ የማጽናኛ ቃላት መስማት አይፈልግም በቃ ዝም ማለት ነው የሚፈልገው ራሄል እዚህም ሆና የጎደለባት ነገር የለም ለጌታውን ግን ዲቪው የሉና ጉዳይ ነበር ተሳክቶለት ቢሆን ኑሮ የእሱ ብቻ ሳይሆን የእናቱ የእቱና የእቱ ልጆች የሚውት እንደሚቀየር ያስባል ስለዚህም የአንድ ሰው እድል ብቻ ሳይሆን የመላው ቤተሰብ እድል ነው ገደል የገባኋላ ጌታውን የማንንም ስልክ አያነሳም ራሄል እሷን በብስጭት ይሁን አይታወቅም በዛው ጠፋች ጌታውን መጀመሪያ ለምናሳየኝ አሳየኝ አሁን ስለምነሳኝ እያለ ፈጣሪውን እያማረረ እንደ ህመምተኛ ተኝቶ አድሮ ተኝቶ መዋል የሰፈሩ ሰው በራሱ ወሬውን ተቀባብሎ ዲቪው እንዳልተሳካወቀ ለሁለት ወራት ለሚያህል ጊዜ ከቤት አልወጣም ልክ በሁለት ወሩ ባልጠበቀው ቀን ራሂል ደወለችለት ሀፍረት ስለተሰማው ስልኳን አላነሳም በሌላም ቀን ደጋግማ ደወለችለት አላነሳም ከዚህ በፊት ሰፈራቸውን አሳጅቷት ስለነበር ራሂል ቤታቸው መጣች ታላቅቱ ትንሽ ራሱን አሞተኝቷል አለቻት እናትየው ከጓዳ ወጡና እንዴት ነሽ ምንሱ ቀንም ለሊት ምን የሚተኛው ግቢ እኔ ቀሰቅሷለሁ አሏት እሺ ብላ ራሂል ወደ ውስጥ ገባች እናትየው ተነስ ሰው ይፈልጋል ሲሉ ገብተው ነገሩት እኔ ማንንም አልፈልግም አልኳድሎይ አደል ወይ ለምንድን የማትሰሙኝ ሲል ተማረራ እሻውን ድምፅ እንቅንስ ያቺ ልጅ ቁጭ ብላ እየጠበቀች ነው አሉት እንቅልፍ ሸለብ አድርጎ ስለነበር ማነች እሷ ደሞ አለ ያቺ ካንተ ጋር ወደዛ ወደዚህ ስትል የነበረችው አሉት ቀስ ብለው ጌታውን ራሄል ድረስ ትመጣለሽ ብሎ ፈጽሞ አልጠበቅም ነበር ወደ ሳሎን ሲመጣ ቆማ ተቀበለችው ጌታውን ሰውነቱ ገሷል ፂሙና ጸጉሩ ተንጭባሯል ከሁኔታው ተስፋ መቁረጥ ይታይበታል ሰላምታ ከተለዋወጡ በኋላ በቀን ትተኛለህ እንዲህ አለችው ታዲያ ምን ስራ አላት በዛው አንዳንድ ነገሮች አንስተው ማውራት ጀመሩ እናትየው ሲልፉ የሁለቱ የወሬ ርዕስ ስለገባቸው ሁሉም ነገር የአምላክ ፍቃድ ነው የሚሆነው እድላቹ ሀገራችሁ ላይ ነው ካላችሁ እዚሁ በርትቶ መስራት እንጂ መማረር አያስፈልግም ይሁ ከዘውዲ ስንት ጊዜ ወደ እጁን ካየው ስለዚህ ከነገ ጀምሮ እንደ ጓደኞች ሁሉ በተማረበት ትምህርት ስራውን እንዲፈልግ አባክሽ በደንብ ምከርልኝ ብሏት ወደ ስራችሁ አለፉ ራሄልም እሺ መክሯለሁ አያስቡ አለቻቸው ራሄልና ጌታውን ትንሽ ከወሩ በኋላ በልሺ አሁን ልብስን ቀይርና ቡና ልጋብዝ አለችው በጣም ይቅርታና በጭራሽ ከዚህ ባሉጣ ደስ ይለኛል አላት ለምድን የማትወጡ አለችው የሰውን ሁሉ ጥያቄ ገና ሳስበው ነው አላት ሰው እንኳን ያንተ እንዲፊ ሊያሳውስ ስንት ጉዳይ ያለበት ለማንኛውም ውጪ ጠብቃለው ቶሎ ወጣ ብላው ከሱ ምን ላይ ሳጠብቅ ከተቀመጠችበት ተነሳ እናቱን ተሰናብታቸው ወጣች ጌታውን ውጩ እየከበደው ልብሱን ቀይር ወጣ አብረው ወክ እያደረጉ እያለ ሚሶኝ የሊድ ባለል አይበላሽም ነበር ለበል አለችው እንደዛ ካልሆነ ደግሞ ገንዘብ ማግኘት አልችልም ነበር አላት እሱን እኮ ነው ምላ ጌታውን ምን ማለቷ ዋንዶን አልገባውም አይገርምም የሰው ድላ አበላሹ አለችው። ካንቺ ባይሆን እኮ ከሌላዋም ጋር ይህንኑ ነበር የማደርጎ አላት ግን ይሄ መጥፎ ነገር ከኔ ጋር ሆነ አለችው በሆነው ነገር ሁሉ አዝናለው ቅድም ማዘር እንዳሉት ሁሉም ለበጎ ነው ሁሉንም ነገር እንርሱ አለችው መርሳቴት ይቀራል አላት እኔ እኮ የሚቆጨኝ ያለን ቅልፍ ያነጋውባቸው ለሌቶች ናቸው አላት ቢያንስ እኔ ወደዛ በሄድ እህቴ ሁለት ልጆቿን ጥላ አረብ ሀገር ለመሄድ ባልተዘጋጀች ነበር አላት በትካዜ ራሄል አሳዘናት ከራሱ በላይ የቤተሰቡ ሁኔታ እንደሚያሳስበው ስታቅ እንቧ መጣ በእሷም በኩል በነገሩ አለመሳካት ለውሸቱ ሰርግም ሆነ ኢምባሲ ለመግባት ያወጣችው ወጪ ቀላል የሚባል አልነበረም ነገር ግን ያን ያህል አልተሰማትም ከዛ በኋላ ጌታውንና ራሄል የልብ ጓደኞች ሆኑ በየተወሰኑ ቀናት ይገናኛሉ ባይሆን ኖሮ ጌታውን ከነበረበት ድብርትና ቁጭስ ለመውጣት ረጅም ጊዜ በወሰደበት ነበር ከራሄል ጋር የተገናኙ ቀን ቀለል ብሎት ወደ ቤቱ ይመለሳል ከዛ በተጨማሪም ቀንም ማታም እየተደዋወሉ ያወራሉ ራሄል የተነሷቸውን ፎቶዎች በየቀኑ በመገረም ታያቸዋለች ሰርጉ የውሸትውን እንጂ ትዝታው የእውነት ሆኖ ተሰማት የዚህን ያክል መተወን እችል ነበር ለካለች ለራሷ ጌታውን አሁንም ሙሉ ለሙሉ ሞራሉ ሊጠገን አልቻለም ከራሄል ጋር ብዙ ጊዜ ተገናኝቷል ከዛ ግን ምን እንደገጠማት ሳያውቅ ለቀን አጠፋች በዚህ ጊዜ በጣም ናፈቀችው እየወደዳት እንዳለ የገባው ያኔ ነበር ጌታውን የዲቪው መበላሸትና ስራ ማጣት ተባብረው ተስፋውን ገዘገዙት ለጊዜውም ቢሆን ከሀሳብ የምታስጥለው ራሄል ነበረች አንዳንድ ቀን ስልኩ አይሰራም አንዳንዴ ደግሞ አታነሳም በሰላም ነው የጠፋሹ ብሎ መልእክት ላከላት አዎ አባቴን ትንሻሞት ሐኪም ቤት እያመላለስኩ ነበር አሁን ደና ነው ነገ እንገናኛለን አለችው በማግሱ በቀጠሯቸው መሠረት ተገናኙ ጌታውን ከገባበት ድብርት ብቸኛ ነፃውጭው ራሄሎን አገኛት ምክንያቱም ተገናኝተው አምስት ደቂቃ እንዳወሩ ቅልል ይሏል የሆነ ሁሉ እንዳልነበረ ሆኖ ይሰማዋል ራሂል ከጌታውን ጋር የሁኔታዎች ጉዳይ ቢያገናኛትም አብሮ በሆኑባቸው ግዚያት በደንብ ተወቋል በተቀራረቡ ቁጥር ሁለቱም ጋር ልዩ ስሜት ተፈጥሯል በዛው ግንኙነታቸውን አጥብቀው ፍቅረኛ ሞች ሆኑ ከአንድ አመት ከስድስት ወር በኋላ እውነተኛውን ጋብቻ ተጋብተው አብሮ መኖር ጀመሩ ዲቪው ቢበላሽም ራሄል በራሷ ከዲቪ የበለጠ እድል የምትጠይቅ እጅግ አስዋይና ሩሩ ሴት እንደሆነች كيتوني نكر لا